سلام سلام فريندوچ اندينا چولنج كل امان نو وي ابرش يكراو نني زاري متچالو زاري انگدي طلات اينو ياي جورو يسمع انلالن مالت نو سيقتل ياو زاري بمنطري هولو بمطادس بالي نبره جن بمجمريا ود تملكاتوچين ود غادنيوچين ود متودونين انا متاكبرونين هولو كلبي كلبي هو گومبس بيجي يقرتا اتايقالو ابرش يكراو تيزوال يميلون بوست سادرك بمكنيات نوني مكنياتاوي صار هون زم بيجي على على ورد لذي عندناو طلعتنا وداجتين الا يالو كطلعتنا وداجوچي ايه اندمي متا سلامك ميديا لي عند نغر وزي ماشين بابشو زند عند يتودده نغر الله ودقا تصبره نو بقى علق اندغنا دمو مكنينت ميدين ايثيوبيا يبالال كمنن بلا يسولج تنش كفسيل يونه بقى كركم يمارق سم يمسطت በተገኘው ቀዳዳ ጅብ በቀደደው ምንድነው ውሻ በቀደደው ነው ጅብ በቀደደው ምን ይገባል እንደሚባለው ማለት ላይክ እንደዛ ነው ይሆን ያለውና ሚዲያ ላይ የታዘብኳቸውንም ነገሮች እነግራቸዋለሁ አንድ ጣሊያን ሚኖር እንግዲህ ያው እንዳስተዋውቀልህ ትፈልጋለህ ለዛም ይመስለኛል አፈን ብዙ ጊዜ የምትከፍተው በኮሜንትም ብሎክ አድርግ ያለው ደግነቱ ግን እንደሆነ እንደናንተ ክፉ አይደለም ማንንም ሰው ለኔ ተቆል ቢያስብ ውድቀቴን ቢያስብ ምናምን እንደ ሁሌም እንደምላችሁ የሚጠብቀኝ አይተኛ ማንቀላፋም ትልቁ አምላክ ነው ሰማይ ዙፋኑ ነው ምድር የግሩ መረገጫ የተባለለትን ትልቁን አምላክን ተደግፈስ ሆነ ድረስ ምንም መሆነ ነገር የለም ቢሆንም ራሱ ከሱ አድ ውጪ የሚሆን ነገር እንደሌለ ስለማመን ማለት ነው ሲቀጥል ብሩኬ ይባላል የጣሊያን ሌባ ነው ጣሊያን ሀገር ነው የሚኖረው እንግዲህ የሌባነት ማዕረግም በዛው ልስጣው ብዬ ነው ሴተቶቻችንን ብዙ ብር በልቶ ነበር ካሁን ቀደም እንዲሁም ደግሞ ያው አስተዋውቀልኝ ብለህ ነው አይደል እንዴ ምንድነው ተቆሳትራቴኝ ነው ማየት አይቀርም ይሄን ቪዲዮ እና በዛው ቻናልህን ሳስተዋውቀልህ እንደዚህ ነው ነው ሳስተዋውቀ ና እነቱን ተነጋግሬ ነው ማስተዋውቀው ወደ አንተም ይመጡትም ለመምጣት የሚያስቡ እንኳን ቢኖሩ ነው ማለ ቢኖሩ እንኳን እነቱን አውቀው ይግቡበት ብዬ ነው ስለዚህ ብዙ እህቶቻችንን ከ2000 ዶላር ከ2000 ዶላር በላይ በልቷል ሁለተኛ ደረጃ ደግሞ በቤተ ክርስቲያን ስም ሰብስቦ ዚሚዲያ ላይ ብቻ ስላለ ብቻ ከአረብ ሀገር የሚገኙ ወንድሞቻችን አራህቶቻችን ነው እንጂ ወንድሞቻችንም አይሸወዱም ምን አንተ እንዳንተ አይነቱ ሰገጤ ሰገጥ ያግንተ ነው የበላህም የነበረው ማለት ነው እና ለቤተ ክርስቲያን ሰብስቦ ከዛ በኋላ በልቶ የሆነ ቄስን ይዞ መጥቶ ሚዲያ ላይ እኔ እኛ እንደዚህ ደብር ነው ተቀበል ነው ምናምን ብሎ አፋጠነው ምን ብለን አረ እኔ ማቀው ጉዳይለም ብሎ ሸሸ ማለት ነው ሲቀጥል ደግሞ ያው ከህቶቻችንም ከመብላቱም አልፎ የለቅሶ ቪዲዮዎችም ነበሩ እሱን ካገኘው አስገባላችኋለሁ እኔ እኮ እንደዚህ ወኝ ነው ምናምን የሚል ማለት ነው እና ይሄ ልጅ ምን ብሎ ተናገረ የሚለውን እስኪ እንስማና እንመለስ መስለኛል እስኪ ስሙትና ስለኔ እኔ አሁን እንደዛ ታስሯል አብርሽ የቀራው የሚለው ብዙ ወደጆቼ ደውላችሁልኛል እህቴ ጋር እህቴን ጨምር ያጨናነቋል ጓደኞቼ እቤት ድረስ እስከ መምጣት ምናምን ምናምን ይሄ ወዳጆቼን እኔ ለይቼበታለሁ ከልቤ ከልቤ አሁንም ደግሜም ደጋግሜ ላችኋለሁ ከልቤ አመሰግናለሁ በቃ እኔ በጣም ሰው አትርፍ ያለው እዚ ሚዲያ ላይ አንዳንዴ ሰው በሰጠው ልክ ነው የሚከበረው ሰው በሰጠው ልክ ነው የሚዋረደው አያችሁ እኔ በሰጠው ልክ ብዙዎች እኔ እንዲወዱኝ ሆኗል አንዳንድ ደግሞ ጋጦጥ እንደነዚህ አይነቶቹ ጋጦጥ ሌባ ወንበዴ ህጎጥ ደላሎች ምናምን በቃ በሴተቶቻችን ብር ለተዳደር የሚሉ ወንዶች ጥቂት የሚባሉ ማለት ነው በስደት ላይ አሉ እህቶቻችንን ከመስራት ይልቅ በህቶቻችን ብር የሚተዳደሩ አሉ። እነሱ አይወዱኝም። እናንተ አትውደዱኝ። ሺ ጊዜ አትውደዱኝ። በቃ እኔ እውነቴን ልንገራችሁ። እኔ ጋር እዚህ ጋር ሚዲያ ላይ እኔ ጋር ሲመጣ አንድ ሰው በቃ በኔ ቀለም እንዲሄድ ነው የምፈልገው። ከዘረኝነት ውጪ ከሃይማኖተኝነት ውጪ ሰው ሰው በመሆኑ ብቻ የሚያከብር መጀመሪያ ሰው ነኝ ከዛ ኢትዮጵያ ነኝ የሚል ብቻ እና ብቻ ነው ከኔ ጋር መወያየት የሚችለው እንጂ ዘር ብትለኝ ሂድ አንተ ሰው ሆነ ነው የተወለድከው ላለው አየ ሃይማኖቴ የኔ ሃይማኖቴ የተሻለ ነው ምናን ካልከኝ በቢሊዮን የሚቆጠሩ በአለም ላይ ሃይማኖቶች አሉ ግን እኛ የሚገደል ምንድነው አገር ውስጥ ያሉትን ሃይማኖቶች ነው ተከባብረን እንኖራለን ሃይማኖት የግል አገር የጋራ በሚለው ማለት ነው ስለዚህ ይሄንን ነው ስለዚህ እስኪ አንዴ ይሄንን ሌባ አንዴ እንስማውና እንመለስ ስሙት አብርሽ ሸቄ ነው የታዘው ምንድነው አደንዛዥ ጫሽሽ ሸጥ ተይዞ ነው ሰርቤት የገባው አለቀ ይሄ ነው ሆነት ለምን ይደባበቃል ሌሎች ትምርት እንዲያገኙበት እሱ ታዋቂ ስለሆነ እሱ ብዙ ሰብስክራይብ ስላለው ፌመስ ስለሆነ
تدببكو تلاشو من ميبال وندم ماتشنجر تنانتنا انتن بلا يلا شو لتفاش سسابك نبا إيلج أدل ما عربا هاجر ليقال انكوان بهون بتاجر لينكوان تاكل كلوال أدل ما عربا هاجر إيلج شيشيت إيتيازو أدنزا جيسن هاششن إيلو تشاچو نو كما دامون تشاستراتشو يونورك تفتو يالونا نغا تكابات تراتشو لجي تيازو يتغيبو سربيت أدنزا جيس هاششيشيت تايزو نو عربا بك أهينو ونطو تلو ميقابو نغا يندزي مشافافن ونغا ستاتشو حالال تككلينو نغا مناغر موت أثار لباتشو ويمنسو نسمات فاتنام نغا سوا ليلو چين ديمارو بثمادر بلس بك أهين سيجمبر اندزاين ثقو تسرالي مقباتو بتقام ياسافر يهيز بلجنو ببزوش زند توداجنو ببزوش زند طولو نغري سرالي جن وستش مدفوهونو لايش طولو بيهون طوالان امو يهيتي مكوان دانا متاش ابي يهيني نشلي مكوان دانا متاش بيالو اني بتقام دانقات كوي بزاين توانجل بزوش تاچو جن افنا اتشو يوتيوبر ستونو ካላችሁበት ቦታ ላይ መረጃ እንደሚደርስና ያው ፌመስና ትክክለኛ ትልቅ ዩቲዩበር ስትሆኚ ማንኛውም ሰው ያጠምድሻል ለዝብንም ሲሆን ለዛን ፌመስና የሚያስጠላ ይሄ ልጅ የተያዘው አደንዛጅ ጽኑ ሐሺሽ ሲሰጥ ነው የተያዘው ለዛን ፌመስና የሚያስጠላ ይሄ ልጅ የተያዘው አደንዛጅ ጽኑ ሐሺሽ ሲሰጥ ነው የተያዘው ቤልክ ላይ ለዛኑ ሰርቪት የገበው ከቤት ተጣልቶ ነው የመዳም ሚሰራበት ጽላት ሚሰራበት የሆነ ወርቅ ጠፍቶ ብዙ ነገር ትላላችሁ ለምን ትክክለኛው ነገር አትናገራችሁ ነው ጓደኛው ራሱ የኔ ነው በልብለው እሱ ምንድነው ምክንያት የሰጠው እኔ አይደለም ጓደኛዬ ነው ከተከራይተንበት የነበረበት ቤታም ተደበቀው ነው ግን ከዛ በፊት ስልኮቹ ሲፈተሹ የተያዘበት ብዙ አሳማኝ የሆነ መረጃ ተገኝቶበት ነው ሰርቪት የገበው በጣም ያሳዝናል እኔ فراج قراج هنا زاري جنسو ايتوب ايوان بعلم لأيالو ما يسروتن سرا يه عدن زاجي جوين دمو هاشش شيشت بيروح لأي تيزو سربيت كم ايه ايه اللاجو يوارم سعيا يايك ارم ايه اند الزعينات اني عاي قاتمون ياكم بقونات ساو لمنور سيل يونا نمي تاوتنا ليلاون اكو مالك اسو برربلتو ملسي بال اندزا اني بطام عفات اتشو ياك يسوس كي متا سنتو تشاچن انتن بلنو كميديا اندي طفا هونو اهون تملسو متو تقيت ميبالو عرب هاجر يمنورو سغطيوچ يملاچو ابروت كسر كسر يكتلالو اناتي اسو ازيغا سا زاري سلال بلاشاتي نغا يولش انچنم تراشي يكتلال አየሽ ሌሎች በተበሉት ነው መማር ያለባችሁ ለዚህ ነው እኛ ሚዲያ ላይ ተቸገር ነው አብርሽ የቀራውና አስኪ ይሄን እንደዚህ ወንድማችን በልቶናል ምናምን ሄጄ ደውዬ አናግሬ ምን ብዬ ምናምን ስል ከነሱ መማር ትችላላችሁ ብራችሁን ያዙ የስደትን እንደዚህ አይነት ሞላጮች ባሉበት ዓለም ላይ ማለት ነው ስለዚህ እኔን እንዲህ አይነት ስም ነው እንግዲህ ሰጠኝ ምንድነው አደንዛዥ እጽ በመሸጥ ምናምን ሌሎችም ደሞ አሉ ደሞ ሌላ እንደ ወደዚህ ባመጣው ደስ ይለኝ ነበር ወርቅ ሰርቆ ነው እንደዚህ ሆኖ ነው አጥተው እኮ ለዚህ ነው አያችሁ አሁን እኔ ሚዲያ ላይ እናንተ ወገኖቼ እናንተ ፍሬንዶቼ እንድትረዱኝ የምፈልገው ሚዲያ ላይ የወጣ ሁሉ ትክክል አይደለም አያችሁ ውሸት ነው እያንዳንዱ ነገር በቃ ማገናዘብ መቻል አለባችሁ ሰው ለሚዲያ ብሎ ሆዱን ሽጦ እንትን ጭንቅላቱን ሽጧል እኮ በሆዱ መተዳደር ከጀመረ ቆይቷል አባቴ እንደዚህ ሚዲያ ላይ ብር ማግኘቱን ነው የሚያስበው የተለያየ ነገር ግን ከዛ ባለፈ ግን የሚያጠፋቸው ነገሮች አገራችን እዚህ ደረሰችው በመንደነው ከግማሽ በላይ ያለውን እንኳን ፖለቲከኞች ናቸው ጥቂት የሚባለው ግን በሚዲያ ነው እዚህ እንድትደርስ የሆነችው ለምን ይሄ ሚዲያ ከመጣ በቃ ከታዋቂ እስከ አለቅላቂ ከሰገጠው እስከ ርገጠው እስከ ምንም አለ ምን ያላየነው ነገር አለ በቃ እዚህ ሚዲያ ላይ ምን በቃ ስልክ ስለገዙ ብቻ ቲክቶክ የሚባል አሁንም አፕ መጥቷል በቃ እንጃ እናቴ ከዩቲዩብ ወደ ቲክቶክ ስትገቡ እመኑኝ እኔ ይሄ ስሜት ነው የሚሰማኝ በቃ ከሞር ወደ ጉሊት እንደገባው ነው የምቆጥረው በቃ አብርሽ ቄራው ታስሯል የምትሉት አዎ ታስሯል ልክነው ታስሯል ልክነው ታስሯል አብርሽቄራው ታስሯል አብርሽቄራው አዎ ታስሯል አብርሽቄራው አዎ ታስሯል በቃ
ብዙ ሴቶች ወድት ነበር ብዙ ሴቶች አደንቁት ነበር አንድኛዋ ግን በቅናት የተነሳ የወንድ ፎቶ አድርጋ በዩቲዩብ መሸቀያ ልታረገው እቺ ባለጌ ስትደግ ምትባል ስሟን አላቃት ባይዘወይ ማለት ነውና አብርሽ ቄራው ታስ ማንከስ ብፈልገው እንደው ማንተ ዛትለኝ እኔ ለማንከስ ብፈልግ እኔ ማንከስ ብፈልግ ነበር በእናንተ እኔ አዲስ አበባና አህያ አንድ ናቸው። አዲስ አበባና ውሻ አንድ ናቸው። አስመራ ባለችበት ከአዲስ አበባ ትወጣለች። በእርግጠኝነት ነው የምነግርህ። ዩቲዩብ ወደ ቲክቶክ በቃ ከሞል እዚህ አሁን ይሄ ሞል ነው በቃ አላስ እዚህ ጋር ያለው ስርዓት ያለው ምናምን ምናምን ያኔ እንትን ነው ህጉም ያስገድዳል። ወደ ቲክቶክ ስትመጣ ግን በቃ ጉሊት ጉሊት አገሩን የሚጨበጭብ ቁጭ ብሎ በቃም ካሜራ አለኝ አፍምና ምላስ ተሰጥቶኛል ብሎ እንደዚህ አይነቱ ማለት ነው እንደዚህ አይነት ኑምራ እንደዚህ አይነት ታርጋ ያላቸው በቃ ይለፈልፋሉ። የሚያልቀው ወገኔን አያሳስባቸውም እነሱ እዛ በቃ ያኔ አሁንማ እኔ የጨነቀኛለሁ እየገረመኛለሁ ሶሪ እርግጠኛ መሆንበት ነገር አረብ ሀገር የምትገኙ ጥቂት እህቶቻችን ወንድሞቻችን እንደው እኔ ግራ የገባኝ ነገር ሁሌ የምጠይቀው እስኪ እናንተ ኮመንት ላይ መልሱልኝ እኔ ምለው ግን ቆይ እዛ ሩዙ የሚቀቀለው በድራግ ነው ወይስ በአረቄ ነው ወይስ በቦርካ ነው ወይስ በውስኪ ነው በምንድን ነው እንደሚያስቀላብዳችሁ እናንተ ዛሬ ሩዝ በልታችሁ ጉሮራችሁ እንደፍናችሁ እኮ ስታድሩ እኮ ቢያንስ እንኳን የተሻለ ሀገር መጣችሁ ኢትዮጵያ ውስጥ ያለው ወገኖቻችን ግን በረሃብ እያለቁ ነው በእህል ሲጠይቁ ጥይት እየተሰጣቸው ነው በድሮን እያለቁ ነው የእርስ በራስ እየተላለቁ ነው የትም ለማያደርሰን እዚህ ምድር ላይ ለዚህ ምድር ላይ ብቻ መግባቢያ የሆነ ዘር ብለው የራሳቸው የፈጠሩትን ነገር ለሰማያዊ እንኳን ቢያገለግል እሺ በሱ እየተባሉ ነው አንተ ተጨምረህ አይደለም አየህ የተሻለ ሀገር እኮ ቢኖረን እኮ እኛ በየአረብ ሀገራቱ አውሮፓ አሜሪካ ለምን እንሄዳለን የተሻለ ሀገር ፍለጋ ለምን እንሄዳለን የተሻለ ሀገር አለን እኮ ከአፍሪካ እኮ በጣም የሚወራላት የሆነች ሀገር እኮ ናት ያለች እኮ ያልተገዛች በቃ ሰፊ ሀገር ነው ያለች ግን እኛ ምን አጣን ፍቅር እንደዚህ እንደምታዩት ደግሞ አሁን በቃ ፍራንክ እስኪ ይሄኛውን እንትን ስል ደግሞ ይውላችሁ ምን ያልተወራውን ጠይቁኝ በቃ አልተወራውም አንዴ እንትን ሲሸጥ ነው አንዴ ምን ይል ይሄንን እንግዲህ አስቡት እንግዲህ ይሄ ሚዲያ ላይ ነው እንግዲህ ዩቲዩብ ላይ ነው ማለትቹ ቲክቶክ ላይም እንደዛው አያችሁ እናንተ ደግሞ ምን ታዳምጡትን ደግሞ መለየት ማገናዘብ መቻል አለባችሁ ሚላን መለካከት ይችላል ስለዚህ ካጠፋው በጣም ይቅርታ ጠይቃለሁ ካጠፋው ይቅርታ ሲጀመር የጠፋውበት የራሴ ምክንያት አለኝ እሱም በቪዲዮ አሳያችኋለሁ ከነ ማስረጃው ማለት ነው ከነ መስሉ ሆስፒታል ነበርኩኝ ምናምን ምናምን ብዙ ነገር ተፈጥሮ ነው የጠፋሁት በዛ ማhall ነው ዝም ብዬ እስኪ ቆይ ይሄንን ነገር ከመምጣቴ በፊት እስኪ ላገናዘብና ከዛ በኋላ ለምጣ እኔ በእውነት እኔ በቃ በየዓለማት አገራት ውስጥ ያሉ እንዴ በቃ ይሄ ነው በቃ ሰው ማለት ይሄ እኮ ነው በቃ ሰው ሆኖ የሚገኝ ነው ሰው ማለት ሰው በጠፋ ሰዓት አይደለም ይባለው በቃ እኔ ተገኝቻለሁ ማለት ነው ብዬ አሰብኩኝ ያልጠየቀውን ሰው ጠይቆኝ በቃ አረብ ሁሉ አረቦች ሁሉ እንዴ ታዲያ ከዚህ በላይ ምን ፍቅር አለ የሰው ልጅ እኮ ገንዘብን ይመኛል ምን ይመኛል አባቴ ሰውንና ጤናን ተመኝ አየ ስትወድቅ የሚያነሳ ሰው ስለሆነ ስለ ሰው ብቻ ሰው በመሆኑ ብቻ ውደደው አክብረው ስለዚህ አሁን ሚዲያ ላይ ተፈጠሩ ብዙ ነገሮች አሉ ዛሬ ዝም ብዬ ነው ብዙ ወሬ ስለበዛ የገባሁት እንጂ ብዙ ነገር የተፈጠረ ነገሮች አሉ ያው የተፈጠሩ ነገሮች አሉ ሚዲያ ላይ ከዚህ በኋላ እንግዲህ እከሰታለሁ መነጥሬ አላፈቀቻችሁም በእናታችሁ በዚህ በሚዲያ ሪሞታችን ቃኘት አድርገን አምጥተን እዚህ ጋር ፈጥፈት እናደርጋለን ነገር አላፈቀቻችሁም እስኪ ንገሩኝ እስኪ ፍሬንዶችዬ እንግዲህ ምን ያህል እንደናፈቀኳችሁ ስንቶቻችሁ አሰባችሁልኝ እስኪ እስኪን ጋሩን እስኪ ይሄንን ቪዲዮ በላይክ አሳዩኝ እስኪ ስንቶቻችሁ ቻንልኳችኋል ስንቶቻችሁ ወዳጆች አሉኝ የሚለውንም መለካ ተፈልጋለሁና እስኪ አሳውቁኝ በላይክ እያደረጋችሁ ማለት ነው ለቤቴም አዲስ ሆናችሁ ሰብስክራይብ ማድረግና አትርሱ ሐሳብ አስተያየታችሁን በፈለጋችሁት መንገድ እኛ እዚህ ጋር ሚዲያ ላይ ስለወጣን ማንም አይናገረን እኛ ብቻ እንናገር የሚሉ አስተሳሰብ ውስጥ የለውበትም መናገር ያለባችሁን ፊት ለፊት እናገራላችሁ ማለት ነው ከዛ የሚታረመውን ይያረመን እንቀጥላለን ማለት ነው ቤተሰብ ሆነን ማለት ነው ስለዚህ ሚዲያ ላይ ተፈጠሩ ነገሮች አሉ እንግዲህ እመቤትም በባሏ ተንቃ ነበር እኔ በጠፎበት ጊዜያቶች ማለት ነው ሂጂ ከፈለክሽ ማለትም አምጥቷል ሰገጤው ደስ ይላል የሚዲያ ገና ነገሩ ሚዲያው ብቻ አቋ አይደለም ያህያውን ስጋ እንዲረጋጋጡ ያደርጋቸዋል ምግቡ ራሱ እሄ ወላ እነቴን ነው ማለት
ሲቀጥል ደግሞ ማን ነው ስሙ ፍቅር ፍቅር የሚጫወቱ አብርሽ ምናምን የሚባሉ ምናምን ድራማ ረበስባም እዴ የቀንቀኝት ራሱ ድራማ እንደዚህ ያረዘመን በእውነት እኔ አላየዋቸውም ቲክቶክ ላይ ቀንጨብ ብሎ ሲመጣ ነውና ምንም ሙዳቸው ምን ስላልከየፈኝ ያኔ ድራማቲክ የሆነ ነገር ስለሆነ ብቻ ብዙም ትኩረት አልሰጠውትም እና አብርሽ ምንድነው የሆነ ነገር ባላቸው እስኪ ምናምን ብለው ይነበር እንዴት ነው ለምጣ እንዴ በለቅሶ የታጀበው ሙሰልሰል ወይም ድራማ የቱርክ ይሁን የምን ግን የቱርክ ነው የሚመሳሰላል ከቱርክ ጋር እውነት ለመናገር ለምን አይደለም የቱርክ ማለቅሶ የለውም ብዙ የህንድ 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 አዴ ዘፈንም በመሃል አለው ለካ በቃ እውነት ነው ማለት ተከታታይ የህንድ ፊልም ነው የሆነው እውነት ነው ማለት ስለዚህ በጣም ጎበዞች ግን ተወና ሳላደንቃቸው አላልፈም ደሞ ከሌላው ዩቲዩበሮች ደሞ ደስ የሚለው ነገር ደሞ ብዙ ተዋናዮች አሉ እናት አባት ምናምን ወንድም እህት ወንድ ይሄ ግን በዘመድ ይሄ ስራ ይቀርባችሁ እንዴ ሌላም ተዋና ያስገቡ እንጂ እንዴ ስንት ማደግ የሚፈልጉ ዩቲዩበሮች መሆን የሚፈልጉ አሉ እንዴ ሌላም ተዋናይ ምናምን ቀላቅሉ ግድ የለም አሁን ታላላችሁ እየሄደ ሆስፒታል ገባች ይባላል ወይ ገባ ይባላል ወይ ምናምን በቃ ሌላ ታሪክ ውስጥ ነው ልጆቹን ገደል እየከተታችኋል እነናገ ግሉኮስ ሰክቶ ይመጣል ከዛ ወይ ሰ አረ እኛ እኮ ያስቀይ ነገር ምን እንደወጣ ካላችሁ እኛ ግድ ይለናል እንዴ ቆይ እኔ who cares አለ who cares እኛ ምን አገባን እኛ እኮ ስንት የሚያሳስበን ነገር አለ እኛ who cares አለቀሽ ምናለ እንዴ ስንት እናንተ ጠገባችሁ በፍቅር ምናምን ይያላችሁ የጠገበ ሰው ነው እኮ አሁን ፍቅር ፍቅር ይያላል አይደል እንጂ ኢትዮጵያ ውስጥ አሁን ሪያሊቲውን ገብታችሁ ብታዩ እነቴ ነው ምላችሁ ሰው በቃ አሁን በፊት እንደዚህ ብቻውን ያወራ እንዴ አፍ እንቅስቃሴ ብቻ ነበር ይያለም ይሄደው አሁን በድምጽ ሆኗል እንዴ በርበሬው እንዴ ዘይቱ ምላምን ይያለ በቃ ቀውጥ ካደረገው ነው ይሄደው በድምጽ ሰውም ደግሞ ምንም አይገርመው ደስ የሚለው ነገር ግን አሁን አንዳንዶች ዘዴ እየተጠቀሙ ነው እንደዚህ አይነት ኤርፎን አድርገው በቃ ብቻውን ያወራ ይላል ምንድነው የሚያስበው ሰው ስልክ ያወራ ነው እሱ ከራሱ ጋር ነው የሚያወራው አባቴ እናንተ ጠግባችሁ አንዴ ያመመኝ አንዴ ትጥሎኝ ሄደ እንዲጨራሽ ያማርጣል ከአንድ ሙለት እኔ እኮ ተዋናዮቹ ደስ ያሉኝ እኮ እቺኛው አስቴድ ወዲያው የምትመጣው ነገርስ ወዲያ መጣችው አንዷ ሩታ ነው ሩታ ይሁና እስኪ ና ካላችሁኝ እንግዲህ እኔ ኦዲየንሴን አከብራለሁ እና በተባልኩት ብቻ ነው የምገኘው አክብሬ አትምጣ ካላችሁኝ አልመጣም አዎ ሌላው ምንድነው ብሬ ምን ብሬ ምን እሺ ነው ፓንታን ጠልጥሎልኝ አልመጣም እንዴ ወደ አንተም እስኪ ትግሬ ነው እኔ የኔ ሚዲያ ደስ የሚላችሁ እያስተዋወቀላችሁ ምናምን ነው ደዘና ፈታ ያለን ነው እንዴ ዝም ብሎ ረገጣ ይለም ማኑኝ እንዴ አንተ እናም ቆይ ሚዲያ ላይ አሁን እንደዚህ አንጠልጥለ እንዲንዲንዲ የመጣው ምን አሰበ ነው እንዴ ያደለው እኮ መኪና ገስ ወይ መኪና ቁልፍ እንዲንዲንዲ ያለ ይመጣ ላንተ ፓንት እንዲንዲንዲ ያልክ ትመጣለ አረ ተው አረ ሼም ነው ሼም ነው እውነት ሼም ነው እንዴ አረ ሼም ነው እንዴ አ እናንተስ ምን ትላላችሁ እስኪ ይሄን ጉድ አ እንዴ እንደዚህ ዞ መጣ አንተ እንደዚህ ይሄው ገዛው እና ቆይ እና ያኔ በሳይዙ ላኩልኝ ነው ወይስ ምንድነው ቆይ አንድ ፓንት ገዝተ እንደዚህ ያልክ አንተ መኪና ብትገዛማ እርግጠኛ ነኝ ጨፍልቀ ነው መታሳየን እሷን እስኪ ታኝ ቆይ እስኪ ይገጫል እንደ የነገር ብለ አይብሪ አረው ደቀልብ ተመለስ አባቴ እኔ ስጦታ መስጠጣቱ ጥሩ ነው እንዳለው ነው ግን አደለም ሚዲያ ላይ እንዲፓንት ይዞ ወንድ ልጅ እንዲየሴቷን እንዲይዞ መምጣት ይቀርና እኛ በባህላችንም ተውና ሴት ልጅ በር ላይ እንኳን አታሰጣም እኮ ፓንቷን አንተ አሁን እኮ ሚዲያ ላይ አልመጣም እንጉዳለ እኛኮ ግራ የገባን አሁን እኮ እኛ መክረን ተናግረን በኋላ ይቆጫቸዋል የሚለውን ነገር ፖይንት እንድታደርጉልን ነበር የምንፈልገው ቤታቸው ውስጥ ሁሉ ገብተናል እኮ እነማ ማጨቤ ምናምን ያያያችሁ ነው አይደል እነ ጂጂ ምናምን ቤታቸው ጓዳቸው ቁጭ ብለዚህ አባቴ እንደ ዲኤስቲቪ ሪል ላይፋቸውን ታየዋለ በቃ ጸባቸውን ስድድባቸውን መናናቃቸውን ምን ግን እነሱ የሚያስቡት ምን መሰላችሁ ቪውንና ብሩን ነው በኋላ ግን ምን ይመጣል እናንተ ድንዙ ዞናችሁ ነው ኦኬ ግን ወደዋ በኋላ የሚመጣው ልጆቻችሁ ግን በእናንተ ሰገጤነት ይሸማቀቁ እንዴ ነገ እናት እቺ ናት ትምህርት ቤት ምናምን ቁጭ ብሎ ምናምን ማዘሬ ብሎ ወይ ወላጅ ተብሎ እናት
ተመጣለች ከዛው እንዴች ሚዲያ ላይ አየናት አይደለች ለዛ ስትንበላጠ እዛ እንዲ ስትሆን አይሸከከ ከዛ ለጁን እዛ ማላጋገጫ ከዛ ተሸማቆ ወይ ከትምርቱ አይሆን ወይ ከአላማው አይሆን ወይ ከዛ በኋላ በቃና ያው ነፍስል ምሮ ይሆናል አንድ አይነት ታርጋ በቃ ላይ መገባበታለው ብሎ እሱም ልክ ይሆናል ስለዚህ በቃ እንደዚህ አይነት ነገር እንትና በሉ አስተካክሉ እመጣለሁ በቃ ከዚህ በኋላ ለማንኛውም በጣም ናፍቃችሁኛል መነጠሬም ናፍቃኛለች እከሰታለሁ ብርዱ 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 አልተቻለም አሁን ደግሞ ዝናቡ ሊዘንብ ነው ሳይዘንብ ቶሎ እቺን ቪዲዮ ኤዲት ምናምን አድርጌ ለእናንተ ላቀርብላችሁና ወደ መኝታዬ እሄዳለሁ ማለት ነው በተረፈ በስደትም በአገር ውስጥም ያላችሁ እንደምወዳችሁ እንደማከብራችሁም አትርሱ ለቤቴ አዲስ የሆናችሁ ሰብስክራይብ ማድረግን አትርሱ እንዲሁም ደግሞ በጣም ይቅርታ ጠይቃለሁ እኔ ፕራንክ ምናምን አልወድም ታቃላችሁ አድርጌ ማላውቅም ይሄንን ግን ትምርት እንድትወስዱልኝ ስለምፈልግ ነው ከፊት እንዳልኳችሁ ማለት ነው ሌላ ነገር የምለው ነገር የለም ሚዲያ ላይ ተወራ ሁሉ እነት እንዳልሆነ እንድታቁልኝ ስለምፈልግ ነው በዚህ ጉዳይ ላይ በሰፊው በቪዲዮዎች አቀናበረን ምናምን የሚወሩትን ምናምን እንድትግ በቃ የሰው ልጅ ንቃተ ህሊናው እንዲጨምር ነው የምፈልገው ነው ለምን ሚዲያ ባለጌ ነው ሁሉም ሁላችንም የዋላችንን ደብቀን ወደ ሚዲያ ምን መጣው ማይመስል ያልኖርንበትን ሁሉ ገጸ ባህሪ ልንተውን እንችላለን ስለዚህ እነን ይሄ ያስጠላኛል እኔ በተረፈ እኔ እንዴት ብዬን ወይ እንደዚህ ላልቀስ እንዴ እንደዚህ ሰው እንደዛ ያሉ ይመጣሉ ታገበ ማለት ነው በተረፈ እንደምወዳችሁም እንደማከብራችሁም አትርሱ በስደትም በአገር ውስጥም ያላችሁ ማለት ነው ባይ ብራዘር እያየነው እኮ ጸጉር ሱዳን ገባ ለምን ኡጋንዳ ይገባ ለምን በዚህ በቡርኪና ፋሶ አርጎ እንትን በቡርኪና ፋሶ ወክሎ አርጎ ሊቢያ ይቢገባ ምን አገባ ስለኔ ጸጉር ምን አገባ የማላጣ